ልጅነቴን አላስታውስም። አንዳንድ ሰዎች ልጅነታቸውን ሲያስታውሱ የጨዋታ ሜዳ፣ የጓደኞች ሳቅና የደስታ ቀናቸው ባይናቸው ፊት ይመጣል። እኔ ግን ልጅነቴን ሳስታውስ የሚመጣው የእናቴ እንባ፣ የአባቴ ድካምና የቤታችን ጭንቀት ነው። ገና ልጅ ሳለሁ የልጅነትን ትርጉም ሳላቅ የሕይወትን ከባድ ገጽ ማንበብ ጀመርኩ። መጮቻ ሊገዛልኝ የሚገባው ዕድሜ የቤተሰብን ችግር የምቆጥርበት ሆነ። የልጅነት ሕልሜን በድህነት ነፋስ ተነጥቄ ያጣሁት። ከዚያም አንድ ቀን ቤተሰቤን ከችግር ለማውጣት በሚል ተስፋ ሀገሬን ትቼ ወደ ስደት ጎዳና ገባሁ። የማላውቀውን ምድር ረገጥኩ። የማላውቀውን ቋንቋ ሰማሁ። የማላውቃቸውን ፊቶች አየሁ። ነገር ግን በዚያ ሁሉ መካከል የናፈቀኝ አንድ ነገር ነበር። ያ ያልኖርኩት ልጅነቴ። ዛሬ እኮ በስደት ሀገር ውስጥ ሌትና ቀን እየሰራው ለቤተሰቤ ገንዘብ እልካለሁ። ሰዎች የሚያዩት ፈገግታዬን፣ እኔ ግን በውስጥ የተሰበረውን ልጅ አውቀዋለሁ። አንዳንድ ጊዜ ልጆች በጎዳና ሲሮጡና ሲስቁ ሳይ ዓይኖቼ በእንባ ይሞላሉ። ምክንያቱም እኔ በዚያ ዕድሜ ሳቅን ሳይሆን ኃላፊነትን ተሸክሜ ነበር። ልጅነት አንዴ ብቻ ይመጣል፣ ሲያልፍ ግን አይመለስም። እኔም ያልኖርኩትን ልጅነት በየሌሊቱ በትዝታ ኖረዋለሁ። አሁንም በልቤ ውስጥ አንድ ትንሽ ልጅ አለ፣ ወደ ቤቱ መመለስ የሚፈልግ፣ እናቱን ማቀፍ የሚፈልግ፣ ግን ጊዜ የነጠቀው ልጅነት ፈጽሞ ማግኘት የማይችል።